ሰላም እንደምን አላችሁ? ይህ የስምንተኛ ክፍል citizenship education ዩኒት 3 ዲሞክራሲ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን ሁለተኛ ክፍል ነው ያለን። ቶፒካችንም እንግዲህ ፋንዳሜንታል ፕሪንሲፕል ኦፍ ዲሞክራሲ የሚል ይሆናል ማለት ነው። ከዚህ ቀደም በፓርት 1 እንግዲህ the concept of democracy ወይም የዲሞክራሲ ጽንሰ ሐሳብ ምን እንደሚመስል ለማየት ችለን ነበር ማለት ነው። ስለዚህ ጋይስ እንግዲህ ዲሞክራሲ ምን ብለን ዲፋይን አድርገነዋል? ዲሞክራሲ is a political system in which the people holds a supreme political power. ዲሞክራሲ እንግዲህ ፖለቲካዊ ስርዓት ሆኖ ህዝቦች ወይም የዛ ሀገር ሰዎች ሱፕሪም የሆነ ፖለቲካል ፓወር ወይም ፖለቲካዊ ስልጣን የህዝብ መሆን ሲችል ዛት ዲሞክራሲ እንደሆነ ለማየት ይችላል። It's up to the people to empower and dethrone the leaders currently in and out of the power. ያ ማለት አንድን ሰው ወደ ስልጣን ማውጣት ወይም መሾም እንዲሁም መሻር የህዝብ መብት ወይም የህዝብ ፍላጎት እንደሆነ ለማየት ይችላል። በምን በዲሞክራሲ ጽንሰ ሐሳብ ማለት ነው። So the fundamental concept of democracy is freedom እንደሆነም ለማየት ይችላል። በዛሬው ዕለት ደግሞ fundamental principles of democracy በሚል ቶፒክ ዙሪያ እየተማር ለተወሰኑ ደቂቃዎች እንቆያለን ማለት ነው። እንደተለመደው ይህን ቪዲዮ ላይክ በማድረግ ጀምሩት። አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁንና ቤተሰብ መሆናችሁን እንዳትረሱ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። ስለዚህ at the end of this section you will be able to list down the fundamental principles of democracy, explain each of the fundamental principles of democracy and practice the fundamental principle of democracy. ይህንን ቶፒክ ከጨረስን በኋላ መጨረሻ ላይ ፋንዳሜንታል ፕሪንሲፕል የምንላቸው ወይም መሰረታዊ የዲሞክራሲ መርሆች የምንላቸው ምን እንደሆኑ ትዘረዝራላችሁ። ከዛ እያንዳንዳቸውን ታብራራላችሁ። ከዛ ፕራክቲስ ታደርጋላችሁ ወይም ያንን ህይወት መኖር ወይም ካልቸር ማድረግ ትጀምራላችሁ ማለት ነው። ኦኬ። ስለዚህ in chapter 3 of grade 7 you learn about democracy. You have covered the meaning, origin and types of democracy, including substantive and procedural democracy. በሰባተኛ ክፍል ትምህርታችሁ እንግዲህ የዲሞክራሲን ትርጉም፣ መነሻው፣ ታይፖቹ ምን እንደሆኑ ለማየት ይችላችኋል። ከዛ በተጨማሪ ሰብስታንቲቭ እና ፕሮሲጀራል ዲሞክራሲ ምን እንደሆነ ለመረዳት ይችላችኋል ነው የሚለው። So based on the context in this unit you will discuss the fundamental principle of democracy. በዚህ ክፍል ውስጥ ደግሞ የዲሞክራሲ ፋንዳሜንታል ፕሪንሲፕሎች ወይም መሰረታዊ መርሆች የሚባሉት ምን እንደሆኑ እንመማራለን ወይም ትማራላችሁ ማለት ነው። So it's difficult to come to an agreement on the definition of democracy. However, it is usually explained in terms of its fundamental principle. Let us go over each of these principles one by one. እንግዲህ it's difficult to come out an agreement on the definition of democracy ስንል የዲሞክራሲ ዴፊኒሽን እንግዲህ በጣም በርካታ ነው። ስለዚህ ከአግሪመንት ለመድረስ የዲሞክራሲ ትርጉም ይሄ ነው ለማለት ይከብዳል ወይም ጀስት ለመስማማትና ወጥ የሆነ ዴፊኒሽን ለመውሰድ ከባድ ነው የሚለው ዲፊካልት ነው የሚለው። ነገር ግን ፋንዳሜንታል መርሆችን ወይም መሰረታዊ መርሆችን ኤክስፕሌን በማድረግ ዲሞክራሲ ምን እንደሆነ በቀላሉ መረዳት መተንተን ይቻላል ነው የሚለው። So the first fundamental principle is popular sovereignty. Popular sovereignty. This is a fundamental principle of a democracy because it refers to the very foundation of democracy. እንግዲህ የዲሞክራሲ መሰረት የመጀመሪያው የዲሞክራሲ መሰረት ምንድነው? popular sovereignty ነው። popular sovereignty. Only the consent of the governed, which consists of all citizens of the state, is a legitimate source of government authority. ፖፑላር ሶቨርኒቲ ማለት መሰላችሁ የህዝብ ሉዓላዊነት የምንለው ነው። የህዝብ ሉዓላዊነት ስንል በአንድ ሀገር ውስጥ እንደ ዜጋ ተቆጥረው የተቀመጡ ህዝቦች
ወይም የሚኖሩ ህዝቦች ብቻ ናቸው ዴሞክራሲያዊ መብት ያላቸው ወይም በዛ ሀገር ፖለቲካዊ ጉዳይ ፓርቲሲፔት ማድረግ የሚችሉት። ለምሳሌ ለቪዚት ወደ ሀገራችን ኢትዮጵያ የመጡ ሰዎች ወይም ቱሪስቶችን በላቸው ኢትዮጵያ ውስጥ ስለመጡ ብቻ በኢትዮጵያ ፖለቲካዊ ሲስተም ጣልቃ ገብተው ማብካት የለባቸው። ቢኮዝ ይሄ ፖፑላር ሶቨሬንቲ የሚለውን ይጥሳል ማለት ነው። ማንም ዜጋ በሌላ ሀገር ፖለቲካዊ ጉዳይ ገብቶ መፈትፈት የለበትም ማለት ነው። ሶ ፖፑላር ሶቨሬንቲ ስንል በዛች ሀገር ውስጥ የሚኖሩ ዜጎች ብቻ ፖለቲካዊ መብት አላቸው። የመምረጥ፣ የመመረጥ፣ የሾሙትን የማውረድ፣ የመሾም መብት ያላቸው የዛ ሀገር ዜጎች ብቻ እና ብቻ ናቸው ለማለት ነው ፖፑላር ሶቨሬንቲ ወይም የህዝብ ሉዓላዊነት የምንለው ማለት ነው። So the people gives their consent through their regularly elected representatives and all the constitutional changes are approved. ባጭሩ እንግዲህ ፒፕል ወይም ህዝቡ መብት እንዳለው የሚረጋገጠው ሬጉላር በሆነ ታይም ኢንተርቫል ስፔሻሊ ኢን አወር ካንትሪ ኢትዮጵያ በየ5 ዓመቱ ነው ምርጫ የሚካሄደው። ስለዚህ በየ5 ዓመቱ ተወካዮቻቸውን ይመርጣሉ ማለት ነው። እነማን? የሀገሪቱ ዜጎች። ይሄ ጀስት በኮንስቲቱሽኑም የተቀመጠ ነገር ነው ወይም በህገ መንግስቱ የተቀመጠ መብት ስለሆነ ማለት ነው። ነገር ግን የሌላ ሀገር ዜጋ መጥቶ የኛን ሪፕሬዘንታቲቭ ሊመርጥልን መብት የለውም ማለት ነው። ኦኬ መብት የለውም። ሶ ፖፑላር ሶቨሬኒቲን በዚህ ወይ ትረዳላችሁ። The other fundamental principle of democracy is supremacy of the constitution. ወይም ባጭሩ የህጎች ሁሉ የበላይ ማን ነው? ህገ መንግስት ነው። ህገ መንግስት የህጎች ሁሉ የበላይ ነው ወይም ሱፕሪም ነው። the supreme law of the land ወይም የሀገሪቱ የበላይ ህግ ማን ነው? ህገ መንግስት ነው። supremacy of the constitution is the second fundamental principle of democracy. A country may possess a variety of legal instruments such as civil law, criminal law, civil service law and so on. እንግዲህ አንድ ሀገር የተለያዩ ህጎች ሊኖሯት ይችላሉ። ማህበራዊ ህጎች ሊሆኑ ይችላሉ፣ የወንጀለኛ መቅጫ ህጎች ወይም ክሪሚናል ሎ ሊሆኑ ይችላሉ፣ ሲቪል ሰርቪስ ሎ ወይም የመንግስት መስሪያ ቤቶች ህግ ሊሆን ይችላል። ሌሎች እንግዲህ በሀገሪቱ በርካታ የሆኑ ህጎች አሉ። However, the constitution takes the precedence over all other laws. ነገር ግን ህገ መንግስት የምንለው የሀገሪቱ ሱፕሪም ሎ ወይም የበላይ ህግ። እዚህ ላይ የተጠቀሱት ህጎች ሁሉ ከህገ መንግስቱ በታች ናቸው። የወንጀለኛ መቅጫ ህግ በሉት፣ ፍትሐ ብሔር በሉት፣ የመንግስት ሰራተኞች መተዳደሪያ ደንብ በሉት፣ every law is below the constitution. okay ከህገ መንግስቱ በታች ናቸው። በዚህ ምክንያት supremacy of the constitution is the fundamental principle of democracy እንላለን ማለት ነው። The third fundamental principle of democracy is citizen participation ወይም የዜጎች ተሳትፎ ማለት ነው። Citizens' key role in the democracy is participation. በዲሞክራሲ ስርዓት ግንባታ ወይም በዲሞክራሲ ካንሰፕት የህዝቦች ወይም የዜጎች ኬይ ሮል ወይም ቁልፍ ሚና ምንድነው ካል ፓርቲሲፔሽን ነው፣ ተሳትፎ ማለት ነው። ተሳትፎ is not only the right but also their obligation to participate in a certain issue. ዜጎች እንግዲህ በዲሞክራሲ ስርዓት ግንባታ ፓርቲሲፔት ማድረግ ወይም መሳተፍ መብታቸው ብቻ ሳይሆን ግዴታቸው ነው ጋይስ። It's also their obligation. Citizens can participate in a variety of ways, such as running for office, voting in an election,
becoming informed, debating issue, attending community or civic meeting, and becoming a member of private voluntary organization። እንግዲህ በምን ወይ ፓርቲሲፔት ሊያደርጉ ይችላሉ? በተለያዩ ዋዮች ወይም በተለያዩ መንገዶች። ኦኬ እዚህ ጋር ራኒንግ ፎር ኦፊስ ማለት ማለት ነው ካምፔን ነው። ካምፔን ማለት ዘመቻ፣ ያ ማለት የምረጡኝ ዘመቻ ማካሄድ። ለምሳሌ እኔ ለሆነ ኦፊስ ወይም ለሆነ ስልጣን፣ ኦፊስ ስለዚህ ጋር ስልጣን እንደማለት ነው፣ ቢሮ አይደለም ቀጥታ። ስለዚህ ለሆነ ስልጣን ራን ማድረግ፣ ያ ማለት ህዝቦች እንዲመርጡኝ ቅስቀሳ ማድረግ፣ that is running for office ይባላል። ይህ አንደኛው ፓርቲሲፔሽን ነው። ሌላኛው voting in election፣ በምርጫ ጊዜ መምረጥ ወይም ቮት ማድረግ። the other types of participation. and becoming informed ማለት just having an information about a certain issue or having a knowledge about a certain issue፣ በሆነ ጉዳይ መረጃ ማግኘት መቻል ወይም ስለሆነ ጉዳይ እውቀቱ ኖሮ መገኘት፣ that means being informed። ሌላው debating issue ማለት just የሚያከራክሩ ወይም የሚያወያዩ ኢሹዎች ላይ ፓርቲሲፔት ማድረግ። ኦኬ ለምሳሌ የተለያዩ ፖለቲካ ፓርቲዎች እኔ እንዲህ ያደርጋለሁ፣ ያኛው ፓርቲ ደግሞ እንዲህ ያደርጋለሁ፣ እንዲህ አይሆንም እያሉ ሲከራከሩ ልታዩዋቸው ትችላላችሁ። እሱ debating issue ይባላል። ሌላው attending community ወይም በማህበረሰቡ በተለያዩ ጉዳዮች ላይ አቴንድ ማድረግ ወይም መከታተል። ኦር ሲቪክ ሚቲንግ ሊሆን ይችላል፣ ወይም የማህበራዊ ስብሰባዎች ወይም በአንድ አካባቢ በተለያዩ ኢሹዎች፣ በአካባቢ ጉዳይ ሊሆን ይችላል። በተለያዩ ጉዳዮች ሚቲንጎች አሉ፣ ጉባኤ የምንላቸው ማለት ነው። ስለዚህ በእነዛ ዘርፎች ፓርቲሲፔት መደረግ ይችላል። ሌላው ደግሞ becoming a member of private voluntary organization፣ የተለያዩ የግል በጎ ፈቃደኝነት የሚሰራባቸው ድርጅቶች አሉ። የነዛ አባል መሆን መቻል ወይም ቻሪቲ የምንላቸው። ቻሪቲ ማለት የበጎ ስራ የሚሰሩ ተቋማት ማለት ነው። ስለዚህ የነሱ አባል በመሆን ፓርቲሲፔት ማድረግ ይቻላል። ስለዚህ citizen participation is one of the fundamental principles of democracy. Citizens participation must be expanded to include issues such as taxation, gender equality, children trafficking, traffic accident, and environmental protection። የዜጎች ተሳትፎ ላይ በተዘረዘሩ ነገሮች ብቻ ሳይሆን ሌሎችንም ያካትታል። ለምሳሌ በታክሴሽን፣ ያ ማለት ታክስ በመክፈል ፓርቲሲፔት ልናደርግ እንችላለን። አሁን ቅድም ላይ participation is not only right but it is also their obligation የሚል ነገር አስቀምጠናል እዚህ ጋር። it is not only their right but also their obligation። ስለዚህ እዚህ ጋር ለምሳሌ ለኦፊስ ራን ማድረግ መብት ነው፣ ቮት ማድረግ መብት ነው፣ becoming informed መብት ነው፣ በሰርቴን ኢሹ ደቢት ማካሄድ መብት ነው፣ becoming a member of private voluntary organization also መብት ነው። ነገር ግን ታክሴሽን ወይም ግብር መክፈል ፓርቲሲፔት ልናደርግ እንችላለን። ግብር በመክፈል መብታችን ሳይሆን ግዴታችን ነው። ጀንደር ኢኳሊቲ ወይም ጾታ እኩልነትን ማረጋገጥ ግዴታችን ነው። ቻይልድ ትራፊኪንግ ወይም ይሄ ህፃናትን መነገድ ወይም የህፃናት ዝውውር፣ ህገወጥ የህፃናት ዝውውር አለማካሄድ፣ ስናካሄድ ከተያዝ ወንጀለኞች ነን ማለት ነው። ሌላው ትራፊክ አክሲደንት፣ የትራፊክ አክሲደንት እንዳይከሰት ምን ማድረግ የተቻለንም ማካሄድ፣ እንዲሁም ኢንቫይሮንመንታል ፕሮቴክሽን ወይም በአካባቢ ጥበቃ ላይ መሳተፍ መቻል ግዴታ ጭምር ነው፣ መብት ብቻ አይደለም ይለናል። ይሄ እዚህ ስዕል ላይ እንደምታዩት እንግዲህ ታክስ ኦፊስ ነው የሚለው። ይሄ ታክስ ኦፊስ ማለት ዜጎች ታክሴሽን ላይ ወይም ተገቢውን ግብር በመክፈል ፓርቲሲፔት ሲያደርጉ ያሳያል። ይህ ፓርቲሲፔሽን መብት ብቻ ሳይሆን ግዴታም ጭምር ነው። ስለዚህ people paying tax to discharge civil duty ይላል። ማህበራዊ ግዴታ ነው ማለት ነው ታክስ መክፈል።
ሌላ እዚህ ጋር እስቲ አንድ ኬስ ስተዲ አለ። ይህን ኬስ ስተዲ እንየው እስቲ። ኦኬ እዚህ ጋር ምን ይላል? a heated public debate on the various community issue erupted in the Amara region's Mota town. The meeting was organized by the community leaders to supplement government efforts on economic, political and social issue. እንግዲህ ደቢት ነው ወይም ምንድነው የሚባለው? ደቢት ክርክር ማለት ነው። ክርክር ይህ ክርክር ወይም ህዝባዊ ክርክር የተካሄደው በኢኮኖሚክ፣ በፖለቲካል እና በሶሻል ጉዳዮች ላይ ነው። ኦኬ የት አካባቢ ነው? አማራ ክልል ሞጣ የሚባል ከተማ አለ። እሱ ከተማ ላይ ጀስት ክርክር ነበረ ማለት ነው። የተለያዩ ኮሚኒቲ ሊደሮች አሉ። ቱ ሰፕሊመንት ገቨርንመንትስ ይፈርደዋል። ያ ማለት ባጭሩ የመንግስት አቅም በኢኮኖሚ በፖለቲካ እና በሶሻል ኢሹ ምን እንደሚመስል ነበረ ክርክሩ ማለት ነው። ከዛ ምን ሆነ? there were 120 men and 120 women in attendance at the meeting. በዚህ ስብሰባ ወይም በዚህ ክርክር 120 ወንዶችና 120 ሴቶች ነበሩ። ጸዳሏ እያሌው presided over the meeting. ጸዳሏ እያሌ የተባለችው ግለሰብ የሚቲንጉ ሊቀመንበር ወይም ባጭሩ ሚቲንጉን የምትመራ ነበረች፣ ወይም የስብሰባው መሪ ማለት ነው። she was extremely intelligent and dealt with a wide range of societal issue. እሷ እንግዲህ በጣም ጎበዝ እና አቅም ያላት ሴት ስለሆነች ስፔሻሊ በማህበራዊ ጉዳዮች ላይ በሰፊው ዲት ስታደርግ ነበረ ማለት ነው፣ ወይም ስታወያይ እንደነበረ ይነግረናል። one of the community issue discussed at the meeting was drug abuse. በጣም ዋናው በማህበረሰቡ ላይ ኢሹ ሆኖ የተነሳው ሀሳብ ደግሞ የድረግ አቢዩዝ ነበር፣ ወይም መድኃኒቶችን መጠቀም ስፔሻሊ የአደንዛዥ ሰዎችን መጠቀም ጋር ማለት ነው። The substance according to the participants is causing their children to become addicted. ይህ ሰብስታንስ ወይም ድረግ የሚባለው እንግዲህ ልጆቻቸውን አዲክት እያደረገባቸው ወይም ሱሰኛ እያደረገባቸው እንደሆነ ተጠቁሟል። Others were preoccupied with traffic and road accidents. ሌሎቹ ደግሞ ስለምን አወሩ? ስለ ሮድ አክሲደንት ወይም ስለ ትራፊክ አክሲደንት ወይም ስለ መኪና አደጋ ማለት ነው፣ ወይም ስለ ትራፊክ አደጋ ያወሩም ነበሩ። They made the decision to assist the traffic cops in their endeavor. Okay? እንግዲህ የትራፊክ አደጋን ለመከላከል ከትራፊክ ኮፕስ፣ ትራፊክ ኮፕ ማለት የትራፊክ ፖሊሶች ማለት ነው፣ ወይም የትራፊክ ህግ አስከባሪዎች ማለት ነው። ከነሱ ጎን ሆኖ ለመርዳት መጣጣር ማለት ነው። እዚህ ጋር እንዳይወሰን መጣጣር ማገዝ ማለት ነው አጭሩ። Others talked about the environmental degradation. ሌሎቹ ደግሞ ስለ አካባቢ መበላሸት ወይም ዲግራድ መሆን ወይም ምን ማለት መሰላችሁ? አካባቢው ምኑን ማጣት፣ ኖርማል ተፈጥሮ የሆነውን ነገር ማጣት። ለምሳሌ ጫካ መጨፍጨፍ ሊሆን ይችላል፣ የአፈር መሸርሸር ሊሆን ይችላል፣ የዝናብ እጥረት መከሰት ሊሆን ይችላል። እነዚህ ነገሮች በሙሉ ኤንቫይሮንመንታል ዲግራዴሽን ይባላሉ። በእነዚህ ጉዳዮችም ያወሩ ነበሩ። and everyone agreed to take care of their environment and plant more trees in their neighborhood. እንግዲህ ብዙዎች በዚህ ስብሰባ እንደተግባቡት ከሆነ ወደ ምን ዲሲሽን ሄደዋል? አካባቢያቸውን መጠበቅ እንዳለባቸው፣ የተለያዩ ዛፎችን መትከል እንዳለባቸው፣ በደንብ አካባቢያቸውን ከብዙ ነገሮች መከላከል መቻል እንዳለባቸው ለማውራት ችለዋል። Others raised the issue of gender equality as well as harmful traditional practice against women. ሌሎች ደግሞ ምን አወሩ ወይም ስለምን ሐሳብ አነሱ ይላል? ስለ ጾታዊ እኩልነት እንዲሁም ደግሞ ስለ ጎጂ ባህላዊ ልምዶች ስፔሻሊ ከሴቶች ጋር የተገናኙ ጎጂ ባህላዊ ልምዶች፣ የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻ፣ ያላቻ ጋብቻ የሚባሉ ነገሮችን አንስተው ተወያይተው ነበር። They claimed that early marriage is detrimental to their daughters' education and caused them to drop out. ይህ ኤርሊ ማሬጅ ወይም ያለ ዕድሜ ጋብቻ የሚባለው
ስፔሻሊ ሴቶችን ከትምህርታቸው እያሰናከለ ያለና ወደ ትልቅ ግብ ወይም ወደ ትልቅ ዓላማ እንዳይሄዱ ያደረጋቸው እንቅፋት የሆነባቸው ነገር እንደሆነ ተወያይተዋል ይላል። Most men and women raised their hands and actively participated in the meeting which was very friendly. እንግዲህ በዚህ ሞጣ ከተማ ላይ በተካሄደው ሚቲንግ ሴቶችን ወንዶች በሚገርም ሁኔታ በተለያዩ አጀንዳዎች በጣም ግልጽ በሆነ ወይም very friendly ይለዋል ለመወያየት ችለዋል። አሁን ስለ ፓርቲሲፔሽን እያወራ ነው፣ ስለ ፐብሊክ ፓርቲሲፔሽን ማለት ነው። The chairperson summarized the meeting on the stage, stating that the meeting was held to stand together for the betterment of the society and to pay the expected tax for the state's relevant bodies in order to achieve the stated goal. ምንድነው ያለው እንግዲህ ቼርማን ወይም ስብሰባውን ይመራው የነበረው አካል ያነሱት ሐሳብ በጣም አሪፍ እንደሆነና በጋራ ተግባብተው በጋራ ሶሉሽን መፍጠር እንዳለባቸው ከነገረ በኋላ እነዚህን ነገሮች ለመፍታት እነዚህን ችግሮች ለመፍታት እናንተ ዜጎች ለመንግስት ተገቢውን የሆነ ታክስ መክፈል አለባችሁ። ቢካዝ እነዚህን ጎሎች አቻይቭ ለማድረግ ግዴታ መንግስት ገንዘብ ማግኘት መቻል አለበት። ገንዘብ የሚያገኝበት አንዱና ዋናው ሚንስ ደግሞ ታክሴሽን ነው በማለት ለማጠቃለል ችሏል ማለት ነው። So the meeting was adjourned with an agreement to meet again in 2 weeks to discuss other societal issue or social issue. እንግዲህ ስብሰባው የተጠቃለለው ወይም የተዘጋው ድጋሚ ከ2 ሳምንት በኋላ ተገናኝተው በሌላ ማህበራዊ ጉዳዮች እንደሚወያዩ ነበር። ሶ የኬዝ ስተዲ የሚያስረዳው በዛ ከተማ ላይ የሚኖሩ ሰዎች በጣም በሚገርም ሁኔታ በተለያዩ ማህበራዊ ኢሹዎች ላይ ወይም ጉዳዮች ላይ ፍሪሊ ፓርቲሲፔት ማድረጋቸው ነው። ስለዚህ ምን ይባላል? ፐብሊክ ፓርቲሲፔሽን እንለዋለን። ፐብሊክ ፓርቲሲፔሽን ደግሞ ዋን ኦፍ ዘ ፋንዳሜንታል ፕሪንሲፕል ኦፍ ዲሞክራሲ ነው ማለት ነው ጋይስ። ኦኬ The fourth fundamental principle of democracy is separation of power. Separation of power ወይም የስልጣን ክፍፍል የምንለው ማለት ነው። የስልጣን ክፍፍል Government is made up of the legislative, executive and judiciary branches. መንግስት ማለት እነዚህ ሶስት ነገሮችን የያዘ ነው። መንግስት የምንለው ያ ማለት ሌጂስሌቲቭ ወይም ህግ አውጪ፣ ኤክስኪዩቲቭ ህግ አስፈጻሚ and judiciary branch ደግሞ ህግ ተርጓሚ የሚባለው የመንግስት ክፍል ወይም ኦርጋን ነው። The legislative organ of the state creates the law. The executive implements them and the judiciary applies them to a specific case arising from the violation of the law. Legislative ወይም ህግ አውጪው ህግ ያወጣል። ይህን የወጣውን ህግ ደግሞ ህግ አስፈጻሚ ወይም ኤክስኪዩቲቭ ያስፈጽማል። ነገር ግን ህግ ሲጣስ ኢምፕሊመንት በሚደረግበት ጊዜ ህግ ሲጣስ ወይም when there is a violation of law the judiciary organ ምን ያደርጋል? ስፔሲፊክ የሆነ እርምጃ ይወስዳል ማለት ነው። ወይም የሚወሰደውን ከህግ አግባብ የሚደረገውን ድርጊት ያደርጋል። ይህ ህግን መተርጎም ይባላል። ኦኬ መልካም። The ultimate goal in the separation of power is to promote check and balance among the city organs. ባጭሩ separation of power ወይም የስልጣን ክፍፍል የሚባለው ነገር ያስፈለገበት ምክንያት check and balance ወይም በሶስት ኦርጋኖች መጠያየቅ ወይም accountability ተጠያቂነትን ለማስፈን ነው እንጂ separation of power ሳይኖር ሌጂስሌቲቭም ኤክስኪዩቲቭም ጁዲሻሪ ፓርቱም አንድ አካል ከሆነ it becomes very difficult. ህግ የሚያወጣውም ፓርላማው ከሆነ፣ ህግ የሚያስፈጽመውም ፓርላማው ከሆነ፣ ህግ የሚተረጉመውም ፓርላማው ከሆነ that becomes difficult. ከባድ ነው የሚሆነው። ቼክ ኤንድ ባላንስ ወይም አካውንታቢሊቲ የሚባለው ነገር አይኖርም ማለት ነው ተማሪዎች። እዚህ ጋር እንደምታዩት this figure shows the organ of government ነው።
the judiciary organ አለ እዚህ ላይ judiciary power to make the judgment on the law እዚህ ጋር እንግዲህ judgment ወይም ዳኝነት የሚሰጥ አካል ነው judiciary የምንለው ከፍትህ ጋራ ኮኔክት ይሆናል judiciary ላይ ያሉት እንግዲህ ምኖች ናቸው ዳኞች ናቸው ወይም አቃቢ ህጎች ምንላቸው ናቸው ያሉት ሁለተኛው ፓርላመንት ነው the parliament ምንለው ደግሞ the legislative organ ወይ the legislative branch ነው ህግ የሚያወጣው ማለት ነው power to make and change the law ህግን የማውጣት የመቀየር ስልጣን ያለው the parliament ወይም ፓርላማው ነው the third organ is the executive government or the executive organ power to put law into action ያ ማለት እንግዲህ ኤክስኪዩቲቭ ወይም ህግ አስፈጻሚ የሚባሉት እነማን ናቸው ጠቅላይ ሚኒስቴሩና የጠቅላይ ሚኒስቴሩ ስር ላይ የሚገኙ አካላት ኦኬ እነማን ናቸው እነዚህ አካላት ፖሊሶች አሉ መከላከያዎች አሉ ሌሎች ወታደሮች አሉ እነዚህ እንግዲህ ኢንፎርስ የሚያደርጉ ናቸው ህግን የሚያስከብሩ ናቸው አምስተኛው ፋንዳሜንታል ፕሪንሲፕል ኦፍ ዴሞክራሲ የሚባለው the principle of secularism ነው secularism ማለት ሲምፕሊ የሃይማኖትና የመንግስት መለያየት ማለት ነው በመንግስት ጉዳይ ሃይማኖት ጣልቃ አይገባም and በሃይማኖት ጉዳይ መንግስት ጣልቃ አይገባም እንደማለት ነው secularism ስንል ማለት ነው so እዚህ ጋር እንደምታዩት እንግዲህ አርቲክል 11 separation of states and religion ይላል separation of state and religion ማለት simply secularism እንደማለት ነው ምን ይላል 1 state and religion are separate 2 there shall be no state religion 3 the state shall not interfere in a religious matter and religion shall not interfere in state affair አንደኛ መንግስትና ሪሊጅን ወይም ሃይማኖት የተለያዩ ነገሮች ናቸው ሁለተኛ there shall be no state religion ማለት መንግስታዊ መዋቅር ያለው መንግስት ማን ነው ሃይማኖታዊ መዋቅር ያለው መንግስት የለም ያ ማለት ለምሳሌ በድሮ ጊዜ መንግስትና ሃይማኖት የተያያዙ ናቸው ህዝቡ መሪው የሚከተለውን ሃይማኖት ነው የሚከተለው ስለዚህ ሴኩላሪዝም የሚባል ነገር አልነበረም በዲሞክራሲ ጽንሰ ሐሳብ ግን ሴኩላሪዝም የሚባል ነገር አለ ማለት ነው እንዲሁም ሶስተኛው ምንድነው የሚለው ስቴት በሪሊጂየስ ማተር ወይም በሃይማኖታዊ ጉዳይ ጣልቃ መግባት የለበትም ሃይማኖትም በመንግስት ጉዳይ ጣልቃ መግባት የለበትም this is called secularism the separation of religion and state is the most important aspects of secularism የመንግስትና የሃይማኖት መለየት ነው secularism የሚባለው this is a critical for the democratic function of the country Almost every country in the world will be a home to more than one religious group. እንግዲህ በዚህ ዘመን በዓለማችን ላይ እያንዳንዱ ሀገር or every nation or every country is a home of more than one religious group. አይታችኋል እንግዲህ በአንድ ሀገር ውስጥ ከአንድ ሃይማኖት በላይ ነው ያለው እንግዲህ በዚህ ዘመን There will be almost certainly be one group that has a majority among the religious group. እንግዲህ ምናልባት ከብዙ ሃይማኖቶች መካከል አንደኛው ሃይማኖት ሜጆሪቲ ወይም ብዙ ተከታዮች ያሉት ሊሆን ይችላል. If the majority religious group gain access to state power, it can easily prevent the minority from practicing their faith. ለምሳሌ በኢትዮጵያ ኮንቴክስት እንኳን ብናየው ሜጆሪቲ የምንለው ወይም የሚቀድመው ኦርቶዶክስ ፌዝ ነው ወይም የኦርቶዶክስ ክርስቲያን ማለት ነው የሚበዛው ስለዚህ ለምሳሌ እንበልና
በኢትዮጵያ መንግስት መሪው ኦርቶዶክሳዊ ቢሆን የሌሎች ሃይማኖቶችን መብት መጠበቅ መቻል አለበት። ያ ማለት the second largest group የሚባለው ለምሳሌ ሙስሊም ነው በኢትዮጵያ። ከዛ ሰርድ ላይ ፕሮቴስታንቲዝም አለ። ከዛ ፎርዝ ላይ ካቶሊዝም አይነት ነገር ነው ያለው። ስለዚህ ብዙሃኑ የትንሾችን መብት ማክበር መቻል አለበት ማለት ነው። የተለያዩ ፕራክቲስ የሚደረጉ ፌዞች አሉ ማለት የሚተገበሩ እንበልና ለምሳሌ ወደ አረቡ ክፍል እንኳን ብንሄድ ሳውዲ አረቢያ ብንሄድ ለምሳሌ ስሞል አማውንት ኦፍ ክርስቲያኖች ናቸው ያሉት፣ ሜጆሪቲው ሙስሊም ነው። ስለዚህ ዴሞክራቲክ ስቴት ነው ካል ክርስቲያኖች የጥምቀትን በዓል ሲያከብሩ፣ የመስቀል ደመራን በዓል ሲያከብሩ ኦኬ ምን መደረግ አለበት ማለት ነው? መብት መሰጠት መቻል አለበት። that is called democracy ይባላል። እንደዚህ አይነት ነገር የሚደረግ ከሆነ any forms of religious dominance is the violation of the right that a democratic society guarantee to all citizens. In this regard, Article 11 of the Federal Constitution stated that the state and religions are distinct and that there shall be no state religion. በኢትዮጵያ ህገ መንግስት አንቀጽ 11 የተደነገገው የመንግስትና የሃይማኖት መለያየት ነው። that is called secularism ይባላል። መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጣልቃ አይገባም ማለት ነው። ኦኬ አርቲክል 11 የሚያወራ the other fundamental principle of democracy is the principle of accountability and transparency. ግልጸኝነትና የተጠያቂነት መርህ የግልጸኝነት እና የተጠያቂነት ወይም ተጠያቂነት እና ግልጸኝነት። አካውንታቢሊቲ ማለት ተጠያቂነት ነው። ትራንስፓረንሲ ደግሞ ግልጸኝነት ማለት ነው። Public accountability entails the rights of the public to information about the government's activity as well as the right to petition the government and seek redress through the imperial administrative and judicial mechanism. እንግዲህ ፐብሊክ አካውንታቢሊቲ ማለት ጀስት መንግስት ለሚሰራው ስራ ተጠያቂ መሆን መቻል አለበት። ለሚሰራቸው እያንዳንዶቹ ጥፋቶች እንኳን ተጠያቂ መሆን መቻል አለበት ማለት ነው። ለምሳሌ የመንግስት ተቀዳሚ ተግባር የህዝብን ሰላም ማስጠበቅ ነው። ኦኬ የሆነ አካባቢ ላይ ከፍተኛ የሆነ ረብሻ ቢከሰት፣ ብዙ ሰዎች ቢሞቱ የሚጠየቀው ህዝቡ ሳይሆን ቀድሞ የሚጠየቀው ማን ነው? መንግስት ነው። ምክንያቱም የህዝቡን ሰላም ማስጠበቅ መቻል አለበትና። ስለዚህ አካውንታቢሊቲ ማለት ተጠያቂነት ነው። መንግስት በሚሰራቸው እያንዳንዱ ተግባራት መጠየቅ መቻል አለበት። and transparency on the other hand necessitate the public's access to the activities of the government officials and institutions. ትራንስፓረንሲ ወይም ግልጸኝነት የምንለው ደግሞ መንግስት የሚተገብራቸው እያንዳንዶቹ ተግባሮች ለህዝብ ግልጽ መሆን መቻል አለባቸው። በድብቅ ለምሳሌ ብዙ አንዳንድ ህግጋቶች አሉ ኖርማሊ ህዝብ ሳያውቃቸው የሚወጡ ህጎች ማለት ነው። ምክንያቱም በዲሞክራሲ ስርዓት መንግስት ማለት ህዝብ ማለት ነው። ምክንያቱም መንግስትን ያዋቀረው ህዝብ እስከሆነ ድረስ የመንግስት ኦፊሻሎች ከህዝብ እስከወጡ ድረስ ወይም መንግስት እስከመረጣቸው ድረስ እነዚህ ኦፊሻሎች የሚሰሩት ስራ ግልጽ መሆን መቻል አለበት። አለበለዚያ በድብቅ ተሸፋፍነው ብዙ ነገር ካጠፉ በኋላ ውጤቱን ማየት ትርጉም የለው። ለምሳሌ ሀገራችን ላይ በርካታ ህዝብ የማይወዳቸው ወይም ከህዝብ ባህል እና ወግ ወይም ትውፊት የወጡ ህግጋቶች እየወጡ ይገኛሉና የዳይስ ማለት የምዕራባውያን የሚተገብሩትን ተግባር በኢትዮጵያም በይፋ እንዲጀመር እየረቀቀ ያለ ህግ አለ። ለምሳሌ ናይደየም ቪዲዮ እየሰራው ባለበት ሰዓት ማለት ነው። ይሄ ግልጸኝነት አይደለም። ምክንያቱም ህዝቡን ያላማከለ ለህዝቡ ግልጽ ያልሆነ ግን መጨረሻ ላይ ህጉ ጸድቆ ሲያበቃ ነው ለህዝቡ የሚታወቀው። እሱ ትራንስፓረንሲ ሊባል አይችልም። ኦኬ ወይም ደግሞ
ይሄ ምንድን ነው የሚባለው መሰላችሁ? ዋት ኢኳሊቲ ምክክር ምናምን የሚባል ነገርም ጀምረዋል። የሽግግር ምክክር ምናምን ነገር አሁን በሀገሪቱ ሰላም ከመጥፋቱ የተነሳ በተለያዩ ሪጅኖች መካከል ባለው ግጭት ጀስት ምክክር ኮሚሽን ምናምን አቋቁመው እየተወያዩ ያለበት ሁኔታ አለ። ለምሳሌ ሀገራችን ላይ እሱ ራሱ ስለምን እንደሚመካከሩ በምን ጉዳይ እንደሆነ ግልጽ አይደለም። ትራንስፓረንሲ አይባልም። ሌላ አንድ ልጨምራላችሁ ወቅታዊ የሆነ ማለት ነው ቪዲዮ እየሰራሁበት ባለበት ሰዓት ስለ ትራንስፓረንሲ ማለት ነው። ለምሳሌ በኢትዮጵያ ውስጥ የኢትዮጵያ መንግስት አለ እና ደግሞ ህወሓት የሚባል መንግስት ነበር። በሁለቱ መካከል የፕሪቶሪያ ስምምነት ተብሎ ደቡብ አፍሪካ ላይ ሄደው ተወያዩ። ስለምን እንደተወያዩ፣ ምን ወስነው እንደመጡ፣ ምን ሊያደርጉ እንዳሰቡ ግልጽ አይደለም። ስለዚህ እሱ ትራንስፓረንሲ የሚባለው ኮንሰፕት የጎደለው ቢኮዝ እኔ ከመጀመሪያም ነግሬያቸዋለሁ። ስለ ዲሞክራሲ ስናወራ ስለ ኢትዮጵያ እያወራን አይደለም። ዲሞክራት ስለሆኑ ስለ ብዙ አውሮፓ ሀገሮች ነው እያወራን ያለ ነው እንጂ እኛ ሀገር ላይ ዲሞክራሲ ስሙ ብቻ ነው ያለው። ምክንያቱም የመንቀሳቀስ መብት የላችሁም፣ የመናገር መብት የላችሁም። እንደምታዩት ብዙ ጋዜጠኞች ሲታሰሩ ታያላችሁ፣ ብዙ ወንጀሎች ሲፈጸሙ ታያላችሁ። ስለዚህ ሀገራችን ኢትዮጵያ ላይ ዲሞክራሲ ያለ እያልኩኝ ሳይሆን ኮንሰፕቱን እንድትረዱልኝ ነው የምፈልገው። ማለት ትራንስፓረንሲ ምን ማለት እንደሆነ፣ አካውንታቢሊቲ ምን ማለት እንደሆነ። ስለዚህ ደቡብ አፍሪካ ፕሪቶሪያ ሂደው ተወያይተው ሂደው ተደራድረው ሲመጡ ስለምን ጉዳይ እንደተወደራደሩ ስለምን ጉዳይ እንደተወያዩ ህዝብ የሚያውቀው ነገር የለም። ግን በዛኛውም በኩል የፕሪቶሪያው ስምምነት አልተፈጸመም ሲል እንሰማለን። መንግስትም ተፈጽሟል እያለ ያወራል። ግን ምኑ እንደሚፈጸም ፕሪቶሪያ ስምምነት ምን እንደሆነ የሚታወቅ ነገር የለም። ትራንስፓረንሲ የሚባለው ነገር የለም ማለት ነው ባጭሩ። ሌላ አንድ ምሳሌ እንገራችሁ። በኢትዮጵያ መንግስትና በኦነግ ሸኔ በሚባለው ግሩፕ መካከል ታንዛኒያ ቦታ ላይ ሄደው አሁንም ይህን ማወራችሁ ቪዲዮ በሰራሁበት ነው። ኤኒዌይስ ለወደፊትም ቢሆን ይጠቅማል። የታሪክ ስለሆነ ማለት ነው። ታሪካዊ ድርጊቶች ስለሆኑ እነዚህ ነገሮች ወደፊት እንደ ታሪክ ተጽፈው ስለሚቀመጡ ማለት ነው። ታንዛኒያ ላይ ሄደው ታንዛኒያ ዳሬ ሰላም ይመስለኛል ከተማው፣ እዛ ሄደው ተወያዩ መንግስትና ሸኔ ማለት ነው። ከዛ ተደራደሩ። ከዛስ መጥተው መንግስትም እምቢ አለኝ እኔ ያልኩትን አልሰማም አለ፣ ሸኔም ያልኩትን አልሰማም። ግን ምን እንዳለው በምን ጉዳይ እንደተወያዩ ስለምን እንደዋሩ ህዝብ የሚያውቀው ነገር የለም። ስለዚህ ትራንስፓረንሲ የሚባል ነገር የለም። ትራንስፓረንሲ በሌለበት አካውንታቢሊቲ ሊኖር አይችልም። አሁን ግልጽ ያልሆነ ነገር ወይም ህዝብ ያላወቀውን ነገር ተደራድረው መጡ እንበል። ከዛስ የሆነ ነገር ቢደረግ ተጠያቂው ማን ሊሆን ነው? ወይም አካውንቴብል የሚሆነው ማን አካል? የትኛው ግሩፕ ነው አካውንቴብል ሊሆን የሚችለው? መንግስት ነው ወይስ ያኛው ግሩፕ? አያችሁ፣ ሁለቱ ነገሮች የተያያዙ ናቸው ማለት ነው። አሁን ስለ ፖለቲካ ነገር ላወራችሁ ፈልጌ ሳይሆን ኮንሰፕቱን ኢዝሊ እንድትረዱት ስለምፈልግ። ኦኬ ተማሪዎች፣ አሁን እዚህ ጋር እኔ በማወራችሁ ጊዜ በተደጋጋሚ ነግራችኋለሁ። ስለ ፖለቲክስ ሲወራ፣ ስለ ሪሊጅን፣ ስለ ሃይማኖት ሲወራ፣ ስለ ኤትኒክ ግሩፕ ወይም ስለ ብሔር ሲወራ ኖርማሊ ያው ቁጣ አለ ስላችሁ ይህም ቪዲዮ የምትከታተሉ የተለያየ ሃይማኖት ያላችሁ ልጆች፣ የተለያየ ብሔር፣ የተለያየ ፖለቲካል አመለካከት ያላችሁ ሰዎች ስለሆናችሁ እናንተ ፎሎ የምታደርጉት ወይም እናንተ የምትከተሉት ነገር ሲነካባችሁ ያው ትቆጣላችሁ። እሱን ሳይሆን የምፈልገው እውነታውን አውቃችሁ ሪያሊቲውን ተረድታችሁ በእናንተ ዘመን ጥሩ የሆነ ዲሞክራት የሆነች ሀገር እንድትገነባ ነው። አሁን ላይ እየተበላሸች ያለችውን ሀገር ወደ ነበረችበት ወይም ወደ ጥሩ ስብዕና እንድትመልሷል። በእርግጥም እንዲህ አሁን ሀገር እየተበላሸች ነው እንዴ ጥሩ ላይ እኮ ነች የምትሉ አጠፉ። ግን እውነታውን ተረዱት። ሪያሊቲውን ሎጂካል የሆነውን ነገር እንድትረዱልኝ ይፈልጋለሁ ማለት ነው። People must be aware of what is going on in their countries
for the government to be held accountable። ስለዚህ ህዝቡ መንግስት የሚያደርገውን እያንዳንዱ ድርጊት ማወቅ መቻል አለበት። ስለዚህ መንግስት ለእያንዳንዱ ተግባር ተጠያቂ ይሆናል ማለት ነው። ግልጽ ሳይሆን ብዙ ነገሮችን ቢያደርግ አካውንቴብል ነው ማለት ነው። ምክንያቱም በሀገር ውስጥ ባሉ ድርድሮች እንደ ምሳሌ አድርጌ ነገርኳችሁ። በህወሓትና በመንግስት መካከል፣ በሸኔና በመንግስት መካከል የሚደረጉ ድርድሮች እንደ ምሳሌ ነገርኳችሁ። ወይም የኢትዮጵያ መንግስት ከአሜሪካ መንግስት ጋር የተለያዩ ህጎች በኢትዮጵያ ውስጥ እንዲጸድቁ ሲደራደር ልናይ እንችላለን። ለምሳሌ ከጾታ እኩልነት ጋራ ወይም ይሄ በጣም ባዕድ የሚባሉ ህጎች አሉ። የተመሳሳይ ጾታ ምናምን ነገር የሚባሉ ብዙ ነገር ለእናንተ የማይመጥኑ ነገሮች ማለት ነው። ስለዚህ እነሱ ወደ ኢትዮጵያ እንዲመጡ ወይም እንዲተገበሩ ከአውሮፓ መንግስታት ወይም ከሌሎች መንግስታት ጋር ውስጥ ለውስጥ ሲደራደር እንየዋለን። እሱ ትራንስፓረንሲ ይጎለዋል ማለት ነው። መጨረሻ ላይ ችግሩ ሲፈጠር አካውንቴብል የሚሆነው መንግስት ነው ማለት ነው። Another fundamental principle of democracy, free, fair and periodic election. free, fair and periodic election. free ምንድን ነው? ፌር ምንድን ነው? ፔሪዮዲክ ምንድን ነው? ኤሌክሽን ያው ምርጫ ነው። ይሄ ደግሞ ሌላኛው ፋንዳሜንታል ፕሪንሲፕል ኦፍ ዴሞክራሲ ነው። ስለዚህ ፍሪ ኢሌክሽን ስንል ፍሪ ኢሌክሽን ኢዝ ዋን ኢን ዊች ኦል ሲቲዝንስ ሃቭ ዘ ኦፖርቹኒቲ ቱ ቮት ፎር ዘ ካንዲዴትስ ኦፍ ዜር ቾይስ። ያ ማለት ማንኛውም ሰው የፈለገውን ተመራጭ የመምረጥ መብት አለው ማለት ነው፣ ወይም እድሉ አለው እንደማለት ነው። ፍሪ ኢሌክሽን ስንል እኔ የፈለኩትን መሪ ወይም እጩ ማለት ነው የመምረጥ እድሉም መብቱም አለኝ እንደማለት ነው ፍሪ ኢሌክሽን። What about fair election? Fair election is one in which all votes have equal weights and are accurately counted. ፌር ስንል ከተመረጠ በኋላ የምርጫ ወረቀቶች እኩል በሆነ ወይ መቆጠር መቻል አለባቸው። ኦኬ፣ አሁን የምናስገባው ድምጽ በወረቀት ነው የምናስገባው። ስለዚህ የወረቀት ወጥቶ ፌር በሆነ ወይም ፍትሃዊ በሆነ ወይ መቆጠር መቻል አለበት ማለት ነው፣ ወይም ፍትሃዊ መሆን መቻል አለበት እንደማለት ነው። እንደ መጨረሻው ደግሞ ፔሪዮዲክ ኢሌክሽን ስንል ፔሪዮዲክ ኢሌክሽን means that election must be held at regular intervals። በምን ሬጉላር በሆነ ኢንተርቫል። ለምሳሌ ናውር ካንትሪ ኢትዮጵያ ላይ የሚካሄደው ምርጫ በየ5 ዓመቱ ነው። ግን አሁን ላይ ያለው ጀስት ፖለቲካው በጣም የተዛዛ ስለሆነ ከ5 ዓመት አልፎ 6ኛ ዓመት ላይ ለምሳሌ አሁን ያለፈው ምርጫ ከ6 ዓመት በኋላ ምናምን የተካሄደው ቢኮዝ ያለ መረጋጋት ምናምን የሚሉ ነገሮች ስላሉ አሁንም ቀጣይ አሁን 2016 ላይ ነው ያለን። ይሄን ቪዲዮ እየሰራሁበት ባለበት ሰዓት 2017 ላይ የሚካሄደው ምርጫ ምናልባት ላይኖርም ይችላል። ምርጫው ወደ 2018 ወደ 2019 ሊሸጋገር ይችላል፣ ወይም ምርጫ የሚባል ነገር አይኖርምም ተብሎ ሊደመደም ይችላል። ቢኮዝ አገራችን ከዲሞክራሲ ከሚባለው ሀሳብ ሞር እየራቀች ወደ አምባገነናዊነት እየተሸጋገረች ስለሆነ ማለት ነው። ኢኒዌይስ ኮንሰፕቱ ፍሪ ፌር ኤንድ ፔሪዮዲክ ስንል ፍሪ ነፃ የሆነ ምርጫ፣ ፌር ፍትሃዊ የሆነ ምርጫ፣ ፔሪዮዲክ ደግሞ በጊዜ የጊዜ ኢንተርቫል። ኦኬ፣ ቋሚ በሆነ ጊዜ ልዩነት። ለምሳሌ የአሜሪካ ፕሬዚዳንሻል ምርጫ በየ4 ዓመቱ፣ ኢትዮጵያ ላይ በየ5 ዓመቱ፣ ሌሎች ዲሞክራት የሆኑ ሀገሮችም ታይም ኢንተርቫል አላቸው። ፔሪዮዲክ ኢሌክሽን ይባላል እሱ። The holding of free and fair election at a regular interval allowing the people's will to be expressed is a critical component of democratic activity. ምን ፍሪ and fair election ነፃና ፍትሃዊ የሆነ ምርጫ at a regular time interval is a very fundamental democratic activity. የዲሞክራቲክ አክቲቪቲ ዋና መገለጫ የሚባለው ነፃ ፍትሃዊ እና ሬጉላር ኢንተርቫል ያለው ወይም ሬጉላር ታይም ኢንተርቫል ያለው ምርጫ ሲካሄድ ነው። Thus elections must be held on the basis of the universal suffrage, which gives all adult citizens the right to vote regardless of the wealth, income, gender, social status, race, ethnicity,
political stance or any other restriction. ዩኒቨርሳል ሰፍሬጅ ማለት ማንኛውም አዳልት ወይም ለምርጫ እድሜው የደረሰ አካል በሙሉ በሀገሪቱ የዜግነት መብት እስካለው ድረስ ወይም ዜጋ እስከሆነ ድረስ የፈለገውን ካንዲዴት የመምረጥ መብት አለው። ሀብታም አይልም፣ ድሃ አይልም፣ ወይም ኢንካማችን ኮንሲደር አያደርግም፣ ጾታችንን ኮንሲደር አያደርግም፣ ማህበራዊ አቋማችን ወይም ሶሻል ስታተሳችንን፣ ዘራችንን፣ ብሔራችንን፣ የፖለቲካ አቋማችንን ሳይወስነው ፍሪ ፌር እና ፔሪዮዲክ ኢሌክሽን ማካሄድ ይቻላል ማለት ነው። Furthermore, a secret ballot in which a voter's choices are kept private and votes are protected from the potential threats is an important issue in ensuring democracy. ዲሞክራሲ የሚባለውን ነገር ለማረጋገጥ ምርጫ በሚካሄድበት ጊዜ ፍሪ ኤንድ ፌር የሆነ ኢሌክሽን በሚካሄድበት ጊዜ የኛ የምንመርጠው ቾይስ ፕራይቬት መሆን መቻል አለበት፣ ሰክሬት መሆን መቻል አለበት። ሰክሬት ባሎት ያ ማለት የምርጫ ሳጥን አለ፣ የምንመርጠው አካል ላይ ምልክት አድርገን ፕራይቬትሊ ማንም ሳያየን ሳጥን ውስጥ እናስገባል። ስለዚህ እኔ ማንን እንደመረጥኩ አይታወቅም። በስውር ነው የመረጥኩኝ፣ በድብቅ ነው የመረጥኩ። በድብቅ መርጬ የት ውስጥ አስገባዋለሁ? ሳጥን ውስጥ አስገባዋለሁ። ከዛ መጨረሻ ላይ ሲቆጠር አብሮ ይቆጠራል። እኔ ልምረጥ ሌላ ሰው ይምረጠው የሚታወቅ ነገር የለም። የውስጤን የማውቀው እኔ ራሴ ነኝ ማለት ነው። ነገር ግን የምትመርጠው አካል ማን ነው? ናተናገር ከሌን ካልመረጥክ ምናምን የሚባል ዛት አንድ ዲሞክራት ነው ማለት ነው። እንደዛ አይነት አካሄድ ከሆነ ፕራክቲስ አጌንስት ዴሞክራቲክ ኢሌክሽን አር ሰቻስ እንግዲህ አጌንስት ዴሞክራሲ ማለት አንድ ዲሞክራቲክ የሆኑ ፕራክቲሶች ማለት ነው። የመጀመሪያው ኢንቲሚዴሽን፣ ሁለተኛ ኮራፕሽን፣ ሶስተኛ ትሬትስ ቱ ሲቲዝንስ ዱሪንግ ኦር ቢፎር ኢሌክሽን። እዚህ ጋር ኢንቲሚዴሽን ስንል ማስፈራራት ማለት ነው። አሁን በኢሌክሽን ጊዜ ዲሞክራሲያዊ በሆነ ምርጫ ጊዜ ማስፈራራት አይቻልም። እኔ የምደግፈውን ፓርቲ ካልመረጥክ እንተያያለን የሚሉ አስመራጮች አሉ። ወይናው እናውቃለን፣ በምርጫ ሰዓት ማለት ነው። ያ ምርጫ የሚለው ኮንሰፕት ተቀምጦ ሳለ ማስፈራራት ዲሞክራሲ አይደለም። ምርጫ የሚለው የዲሞክራሲ ሀሳቡ ነው፣ ማስፈራራቱ ደግሞ አንድ ዲሞክራቲክ ሆነ ማለት። ስለዚህ ዲሞክራሲ የሚለውን ሀሳብ አከሸፈው ማለት ነው። ስለዚህ ኢንቲሚዴሽን ኢዝ አን ዲሞክራቲክ ፕራክቲስ ወይም ፕራክቲስ አጌንስት ዲሞክራሲ ነው። ኤንድ ኮራፕሽን የሙስና ነው። ያ ማለት ከመረጣችሁኝ ይህን ያህል ገንዘብ ሰጣችኋለሁ ብሎ ህዝቦችን እንትን እንደማለት እንደመደለል ወይም ሙስና፣ ጉቦ ዳቲዝ ኮራፕሽን ይባላል። ትሪት ቱ ሲቲዝንስ ዱሪንግ ኦር ቢፎር አን ኢሌክሽን ከምርጫ በፊት ወይም ከምርጫ በኋላ ደግሞ ህዝቦችን መጨቆን፣ ብዙ ነገር ማድረግ፣ ይህ ሌላኛው ፕራክቲስ አጌንስት ዲሞክራቲክ ኢሌክሽን ነው። ያ ማለት ለምሳሌ ከምርጫ በኋላ እከሌ እኮ ይሄን ፓርቲን የመረጠ ስለዚህ አሳደው እየተባሉ ብዙ ሰዎች የኛ ያልሆነን ፓርቲ መርጠዋልና እየተባለ ሲሳደዱ ሲንገላቱ ምናምን እናያለን። ያ እንግዲህ ምርጫ የሚባለው ኮንሰፕት ዲሞክራሲያዊ ሆኖ ሳለ እንደገና ደግሞ ለምን አልመረጥከኝም ብሎ ማስፈራራት አንድ ዲሞክራሲ ሁለት የሚጣረሱ ነገሮችን ነው እየተገበረ ያለው ማለት ነው። ስለዚህ በዚህ ወይ መረዳት ያስፈልጋል ማለት ነው። ለፍሪ ፌር ኤንድ ፔሪዮዲክ ኢሌክሽን የሚባለውን ፕሪንሲፕል ማለት ነው። ኔክስት ሪስፔክት ፎር ሂውማን ራይትስ ነው። ሰብአዊ መብቶችን ማክበር። Human rights are rights that we possess simply by a virtue of our existence as a human. Human right ወይም ሰብአዊ መብት የምንላቸው መብቶች ናቸው። እንደ ማንኛውም መብት ነው፣ ግን ሰው ስለሆን የሚከበሩ መብቶች ናቸው። as a human ወይም አንድ ሰው ስለሆነ ብቻ የተሰጡት ተፈጥሯዊ መብቶች ናቸው። They range from the most basic, the right to life, to those that makes life worthwhile, such as the right to food, education, work, health, and liberty. እንግዲህ ከመጀመሪያው ወይም መሰረታዊ ከሚባለው ሰብአዊ መብት በህይወት የመቆየት መብት ወይም በህይወት የመኖር መብት
ከሚለው ጀምሮ እስከ ተሻሻሉ ሌሎች መብቶች ለምሳሌ ምግብ የማግኘት መብት፣ የመማር መብት፣ የመስራት፣ የጤና፣ የነፃነት እነዚህ በሙሉ ከሰብአዊ መብት ውስጥ ይመደባሉ እና በዲሞክራሲ ስርዓት ውስጥ እነዚህ መብቶች መከበር መቻል አለባቸው ማለት ነው። አንድ ዲሞክራቲክ የሆነ ኔሽን ወይም ስቴት ከሆነ ግን ራይት ቱ ላይፍ የሚለውም አይሰራም። በፈለገ ሰዓት ሊገላችሁ ሊያጠፋችሁ ይችላል። በህይወት የመቆየት መብታችሁ ያለው በዛ መንግስት ወይም በሚያስተዳድራችሁ መንግስት ውስጥ ይሆናል ማለት ነው። መማር የሚባለውን ነገር ዲፔንዲንግ ኦን ዘ ዊል ኦፍ ዘ ገቨርንመንት ሊሆን ይችላል። አንድ ዲሞክራቲክ ከሆነ በመንግስት ፍቃድ የመስራት ጤና የማግኘት ኦኬ። ብዙ ሰዎች ለምሳሌ ጤናቸው ታውቆ ሳለ እስር ቤት የሚታሰሩ አሉ። የጤና መብት እያላቸው ማለት ነው። መማር እየፈለጉ ብዙ ሰዎች ትምህርት ጥረት ወይም የትምህርት አገልግሎት የማያገኙ ብዙዎች አሉ። ይህ ሁላ የሚሆነው አንድ ዲሞክራቲክ በሆነ ኔሽን ነው ማለት ነው። All eligible human beings have the right to elect their leaders irrespective of their background. Human rights will be covered in a detail in a separation chapter in Unit 5 ይላል። ስለ human rights Unit 5 ላይ እንመማራለን ነው። All eligible human beings have the right to elect their leader irrespective of their background። ይሄ ስለ ኢሌክት ወይም ስለ ኢሌክሽን የምናወራ ከሆነ it's not human right። ስለ human right አለ። ኢሌክሽን ወይም የመምረጥ ምናምን መብት የሚባለው ዲሞክራሲያዊ መብት ነው። ምክንያቱም መመረጥ ወይም ፍሪ ፕራይዲክ ፌር የሆነ ኢሌክሽን የሚባለው ዲሞክራሲ ወይም ዲሞክራሲያዊ መብት እንጂ ሰብአዊ መብት አይደለም፣ ምርጫ ላይ ማለት ነው። ኦኬ እነዚህ ሰዎች እንግዲህ people in a queue to vote in a polling station ምን ማለት ነው? ኪዊ ማለት ወረፋ እየጠበቁ ነው። ወረፋ ማለት ነው እዚህ ጋር ኪዊ to vote in a polling station ያ ማለት ምርጫ ጣቢያ ላይ ለመምረጥ ጀስት ወረፋ እየጠበቁ አይነት ነው። ሌላኛው መልቲ ፓርቲ ሲስተም ነው። ሌላኛው የዴሞክራቲክ ፋንዳሜንታል ፕሪንሲፕል መልቲ ፓርቲ ሲስተም ወይም የብዙ ፓርቲዎች መኖር። ኦኬ The multi-party system requires more than one political party to participate in elections and play a role in the government. Multi-party system መኖሩ እንግዲህ ዲሞክራሲ ሊያስመስል የሚችለው ነገር ነው። but ዩኒ ፓርቲ ሲስተም ከሆነ ወይም አንድ ፓርቲ ብቻ ከሆነ በአገሪቱ ያለ ምርጫ ምን አስፈልገ? ህዝቡ ማንን ከማን ነው የሚያማርጠው? አንድ ፓርቲ ነው ያለ፣ ተመረጠም አልተመረጠም ራሱ ነው። ኦኬ ስለዚህ መልቲ ፓርቲ ሲስተም መኖር መቻል አለበት። ከአንድ በላይ የሆኑ ፓርቲዎች በአንድ ሀገር ውስጥ መኖር አለባቸው ዲሞክራሲ ነው ለመባል። ግን ደግሞ ልክ እንደ ሀገራችን ኢትዮጵያ 74 ፓርቲ ወይም 75 ፓርቲ የሚሳተፍበት የዲሞክራሲ ስርዓት ሊባል አይችልም። አስቡት የሆነ ታይም ላይ የ2000 ስንት ምርጫ ነው? የ2007 ምርጫ ይመስለኛል 75 ፓርቲ ለውድድር ቀርቧል። ኢማጂን ምን ማለት ነው 75 ፓርቲ። በጣም ዲሞክራትነት የምትባለው አሜሪካን ሀገር እኮ 2 ፓርቲዎች ብቻ ናቸው ያሉት። ምን ጊዜም 2 ፓርቲ ብቻ ነው፣ ሌላ አዲስ ፓርቲ የለም። እሱም ሪፐብሊካን እና ዴሞክራቲክ የሚባሉ 2 ፓርቲዎች ማለት ነው። በየአመቱ ከነዚህ ፓርቲዎች ውጭ ሌላ አዲስ ፓርቲ የለም። ኢትዮጵያ ውስጥ ግን ሰዎቹ ይማሩና ስራ ሲያጡ ለምን ፓርቲ አንመሰርትም ይላሉ። ፓርቲ ይመሰርታል። ከዚያ የመረጡ ቅስቀሳ በዛም ሰው ራሱ የቱን እንደሚመርጥ ግራ ገባው። እሱ ከዲሞክራሲያዊ ነገር በጣም እያለፈ ነው። 75 ፓርቲ በአንድ ሀገር ውስጥ ምን ይሰራል? ከባድ ነው። It gives the voter choice to candidates, parties and policies for which to vote. However, when a country only has one political party, the result is dictatorship. ስለዚህ ብዙ ፓርቲዎች መኖራቸው ጀስት ህዝቡ የምንፈልገውን ያክል የመምረጥ መብት እንዲኖረው ነው። ነገር ግን በአንድ ሀገር አንድ ፓርቲ ብቻ ካለ ያ ምንድነው የሚባለው? ዲክታተር ወደሚለው
ያመራዋል ማለት ነው፣ ወይም አምባገነን ወደሚባለው ሲስተም ያደላል እያለን ያለው። የሀገራችን አሁን 75 ያልኳችሁ ለመሰላችሁ ወደ 86 ብሔር ነው ያለው። ሁሉም በየብሔሩ ተደራጅቶ ምረጡኝ እያለ ነው። ትግራዩ የራሱ የሆነ ፓርቲ አለው፣ አፋሩ የራሱ ፓርቲ አለው፣ የአፋር ነፃ አውጪ ይለዋል፣ የትግራይ ነፃ አውጪ ይላል፣ የአማራው ነፃ አውጪ ግንባር ይላል፣ የኦሮሞ ነፃ አውጪ ግንባር ይላል፣ የደቡብ የእያንዳንዱ ብሔር ነፃ አውጪ ግንባር። ከማን ነው ነፃ የሚያወጡት? አሁን ፖለቲካል ፓርቲ ስንል እኮ ጀስት በፖለቲካዊ ስርዓት ፓርቲሲፔት አድርገው ሀገሪቱን እመራለሁ የሚል ፓርቲ ነው መቅረብ ያለበት እንጂ ብሔሬን ነፃ አወጣለሁ ብሎ የሚወዳደር ፓርቲ ያ ፓርቲ ሊባል አይችልም። ኦኬ። ስለዚህ በየብሔሩ እየተደራጀ ሲመጣ በሀገራችን ወደ 86 ብሔሮች ስላሉ 86 ፓርቲ ሊኖር ነው ማለት ነው። የትኛው ፓርቲ ነው ሊያሸንፍ የሚችለው ካላችሁኝ፣ በዚህ ስርዓት ሜጀር ሜምበር ያለው ያሸንፋል። ሜጀር ሜምበር ያለው ማለት በሀገሪቱ ብዙ ህዝብ ያለው ብሔር፣ ለምሳሌ አንደኛው ኦሮሚያ ነው፣ ሁለተኛው አማራ ነው፣ ከዛ ሶስተኛ እያለ ይቀጥላል። በዛም ምክንያት አሁን ላይ ጀስት ሊድ እያደረገ ያለው የኦሮሚያ ነው፣ ሁለተኛ ደግሞ እንደ ምክትል ሆኖ የአማራው ነው። ለምን ካላችሁ የብሔር ፖለቲካ ስለሆነ ማለት ነው። ግን በዲሞክራሲ ስርዓት ግንባታ ውስጥ የብሔር ፖለቲካ ዋጋ የለውም። ኦኬ፣ እሱ እንድትረዱ ፈልጋለሁ። ኔክስት ፕሪንሲፕል ዘ ሩል ኦፍ ሎ፣ የህግ የበላይነት። ኖ ዋን ኖት ኢቭን ዘ ኪንግ ኦር አን ኢሌክትድ ፕሬዚዳንት ኢዝ አበቭ ዘ ሎ ኢን ዘ ዴሞክራሲ። በዲሞክራሲ ስርዓት ውስጥ ኪንጉን በሉት ኪዊኗ ወይም ንግስቷን በሉት ንጉሱ ወይም የተመረጠውን ፕሬዚዳንት በሉት ማንኛውም ገቨርንመንት ኦፊሻል ከህግ በታች ነው። ዚስ ሪፈርስ ቱ አስ ዘ ሩል ኦፍ ሎ። ይሄ የህግ የበላይነት ይባላል። ኢት ሚን ዳት ኤቭሪዋን መስት ኦቤይ ዘ ሎ ኤንድ ፌስ ኮንሲኩዌንስ ኢፍ ዘይ ብሬክ ኢት። ማንኛውም አካል እንግዲህ ህግን ማክበር እንዳለበት ነው ያስቀመጠው። ዘ ሩል ኦፍ ሎ ኢዝ a principle that holds the people, an institution and entities accountable to the law። ማንኛውም ሰው እንግዲህ ተቋማትም ሊሆን ይችላሉ፣ ሰዎችም ሊሆን ይችላሉ፣ የትኛውም በሀገሪቱ የሚኖር አካል በሙሉ ህግን ማክበር መቻል አለበት። ካጠፋም አካውንቴብል ነው ወይም ተጠያቂ ነው ማለት ነው በህጉ መሰረት። ዲሞክራሲ also requires that the law be applied equally, fairly and ኮንሲስተንስሊ። ዲሞክራሲ ሌላው የሚፈልገው ነገር ምንድን ነው? ይህ ህግ እኩል በሆነ መንገድ መከበር መቻል አለበት፣ ፍትሃዊ በሆነ መንገድ መከበር መቻል አለበት፣ ቀጣይነት ባለበት ሁኔታ መከበር መቻል አለበት። ሰንበዲ ኪንግ ስለሆነ ሰንበዲ ደግሞ በጣም ፑር ፐርሰን ስለሆነ እኩል ያልሆነ ቅጣት ይቀጣሉ ማለት አይደለም። በዲሞክራሲ ስርዓት ሁሉም በእኩልነት መቀጣት መቻል አለባቸው። ሁሉም ፍትሃዊ በሆነ መንገድ መቀጣት መቻል አለባቸው ማለት ነው። As a result, our action must be consistent with the national law እንላለን ማለት ነው። ኦኬ፣ ወደ የሚቀጥለው ዋና ቶፒክ ከመሄዳችን በፊት ኬስ ስተዲዋን እናንብብና ጨርስ። ኬስ ስተዲ a country X is a middle eastern country። አንድ ኤክስ የተባለ በመካከለኛው ምስራቅ አካባቢ የሚገኝ ሀገር ነው እንበል። There is no free, fair and periodic election። የፍትሃዊ የሆነ ነፃ የሆነና ጊዜውን የጠበቀ ምርጫ የለም። Since it is monarchical forms of government in which the throne is passed down through the family line። እንግዲህ በዘር የሚተላለፍ ስርወ መንግስት ነው ወይም ንጉሳዊ ነው። ከአባት ወደ ልጅ ከልጅ ወደ ልጅ ነው ስልጣን የሚሸጋገረው እንጂ በምርጫ አይደለም። The monarchy wield all power and he make the final decision in the situation where the public has no opportunity to participate in the country's socio-economic and political affair። እንግዲህ ማንኛውም ነገሮች ሲመጡ ውሳኔ የሚወስነው ንጉሱ ነው፣ የትኛውም አስፔክት። ስለዚህ ህዝቡ ምንም አይነት ዲሲሽን ወይም ውሳኔ የመወሰን ስፔሻሊ በሶሾ ኢኮኖሚክ አፌር ወይም በማህበራዊ ኢኮኖሚያዊ ጉዳዮች፣ በፖለቲካ ጉዳዮች ህዝቡ ፓርቲሲፔት የማድረግ ምንም መብት የለው።
The monarch is a law into himself and the country lacks independent governing rule and regulation. ህጉ እንግዲህ ባጭሩ ንጉሱ ናቸው ህጉ። ያ ማለት አንድ ንጉስ ህግ ይሆናል ባይዘው እሱ የሚናገራቸው ንግግሮች በሙሉ ህግ ይሆናሉ። ይጻፍ ምናምን ላይሆን ይችላል። እንዲህ አድርጉ እንዲህ መደረግ አለበት ይሄ ይሁን ሲል that is a rule for the nation ለዛ ሀገር ህግ ነው ማለት። The public is unaware of the government's action and decision. ከዛ በተጨማሪ ህዝቡ መንግስት የሚተገብረውን አክሽን ወይም ተግባርና ውሳኔ እውቅና የለውም ወይም unaware ነው ከእውቅና ውጭ። ስለዚህ ምን አይደለም ማለት ነው transparent አይደለም። It is not liable in the events of the public claim. Separating state and religion is unthinkable. የመንግስትና ሃይማኖት መለየት የሚባለው ነገር የማይታሰብ ነው። Women in the country receive insufficient attendance and are denied a basic right. ሴቶች ምንም አይነት መብት እንደሌላቸው ተቀምጧል። ስለዚህ እዚህ ኬስ ስተዲ ላይ የተቀመጠው ሙሉ የፋንዳሜንታል ዴሞክራቲክ ፕሪንሲፕል ኦፍ ዴሞክራሲ የሚባሉ ነገሮች የማይተገበሩበት ኔሽን እንደሆነ ነው ያስቀምጥላችሁ። ያ ማለት ፍሪ ኤንድ ፌር ፔሪዮዲክ ኢሌክሽን የሚባል ነገር የለም። ሞናርኪ ስለሆነ ደግሞ መልቲ ፓርቲ ሲስተም የሚባል ነገር የለም። ፖፑላር ሶቨርኒቲ የሚባለው ወይም ባጭሩ ህዝብ የሚሳተፍበት የፖለቲካዊ ስርዓት ሳይሆን ሞናርኪው ወይም ኪንጉ የሚወስነው ውሳኔ ነው። ከዛ በተጨማሪ ትራንስፓረንሲ ኤንድ አካውንታቢሊቲ የሚባልም ነገር የለም። ምክንያቱም መንግስት የሚያደርገውን ነገር ህዝብ አያውቅም። ከዛ ስለ ኢኳሊቲ ወይም ምንድነው የሚባል ስለ ሩል ኦፍ ሎ ስናወራ ሴቶቹ ምንም አይነት መብት እንደሌላቸው ወይም በተለያዩ ጉዳዮች ላይ ፓርቲሲፔት እንደማያደርጉ የተጠቀሰበት ነገር አለ። ከዛም ሴኩላሪዝም የሚባለው ደግሞ the separation of state and religion is unthinkable ሲል የማይታሰብ ነው ወይም መንግስትና ሃይማኖት የተለያዩ አይደሉም ሲል ነው። ሶ ባጭሩ ውስጥ የተቀመጡ አረፍተ ነገሮች በሙሉ እስካሁን ስንዘረዝራቸው የነበሩ the fundamental principle of democracy የሚባሉ ነገሮች የሌሉበት ኔሽን እንደሆነ ያስረዳል ማለት ነው ኬስ ስተዲ። ኦኬ ጋይስ የዛሬው ክላስ ይሄን ነው ይመስላል። በሚቀጥለው በፓርት 3 ቫሊዩስ ኦፍ ዴሞክራሲ በሚል ቶፒክ ዙሪያ የምንገናኝ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ሌሎች ቪዲዮዎች ሲለቀቁ ወደ እናንተ የማስታወቂያ ምልክት እንዲደርስ ደግሞ የዶል ምልክቷን በመጫን ማግኘት ትችላላችሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ። ባይ ባይ።